አሁን የምንገኘው በቢላሉል ሀበሽ ሙዚየም ውስጥ ነው። ቢላሉል ሀበሽ ሙዚየም ከተመሰረተ በ2010 ጀምሮ የተለያዩ የሀገር ታሪክን ቅርሶችን ሰብስቦ የሚገኝ ሙዚየም ነው። በዚህ ሙዚየም ውስጥ ደግሞ በርካታ ጥንታዊ ማኑስክሪፕቶች፣ ጥንታዊ ታሪካዊ መስጊዶችን እንዲሁም በርካታ የጥንታዊ መገበያያ ገንዘቦችን ሁሉ የበርካታ ትልልቅ ሼኮች፣ የበርካታ ትልልቅ ዑለማዎች ጋለሪ፣ የተለያየ ስብስብ የያዙ ሙዚየም እንደሆነ ነው የሚያሳየው። በአጠቃላይ የቢላሉል ሀበሽ ከተመሰረተ ላለፉት 6 ዓመታት በርካታ እንደ አንድ የጉብኝት ማዕከል ሆኖ በከተማችን ላይ በጣም እያገለገለ ያለ ታላቅ ሙዚየም ነው። የበለጡ ነገሮችን ደግሞ ወደ ውስጥ ገብተን ማየት እንችላለን ማለት ነው። ያው በዚህ ሙዚየም ውስጥ የምንጀምረው ማንኛውም ጎብኚ ሲመጣ የራሱ ስቶሪ ላይን መግቢያ አለው። ይህ መግቢያ ደግሞ እዚህ ጋር የምታዩት በአረበኛ የተጻፈ በብራና የተጻፈ መልእክት ነው። ይህ መልእክት ደግሞ ቀደምት ጊዜ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ለኢትዮጵያው ንጉስ ነጃሺ አስሐማ የተላከ ደብዳቤ መሆኑን ነው የሚያሳየው። በአጠቃላይ ለእኛ ሀገር ታሪክ እንደ ትልቅ ስቶሪ ላይን ሊሆን የሚችለው ይህ ደብዳቤ ነው ማለት ነው። እዚህ ጋር ትርጉሙ ነው የሚያሳየው። ይህ አጠቃላይ እንግዲህ የሙዚየም ጉብኝት ፍሰቱ ስቶሪ ላይኑ ከዚህ ነው የሚጀምረው። ከዛም አልፎ ደግሞ በተለያየ ሀገሪቱ ክፍል የነበሩ ትልልቅ ሼኮች፣ ትልልቅ በጣም ስኮላር የሆኑ አባቶች በእጃቸው እየጻፉ እየከተቡ የሚያስተምሩባቸው የነበሩ የብራና ጽሁፎች አሉ። በተለይ ፓፒረስ ወረቀቶች ጋር ተያይዞ ወደ ሀገራችን መግባት ከጀመረበት ጊዜ ጀምሮ በእጃቸው እየከተቡ እየጻፉ የሚያስተምሩበት የነበሩ ከ520 ዓመት በላይ የሆናቸው ጥንታዊ ማኑስክሪፕቶች አሉ። 420 ዓመት አካባቢ እንዲሁም ደግሞ የውዳሴ ማርያም መጽሐፎች እንዳሉ ያሳያል። ይህ ውዳሴ ማርያም መጽሐፍ በተለይ የኦርቶዶክስ እምነት ተከታይ በጾም ወቅቶች የሚሰጠውን በረከት የሚሰጠውን በፈጣሪ ዘንድ የሚሰጠውን ጽድቅ የሚያብራራ በአረብኛ የተጻፈ ነገር ግን እጅግ በጣም ታሪካዊ የሆነ እድሜው ከ420 ዓመት በላይ የሆነ ጥንታዊ ማኑስክሪፕቶች ሁሉ እንዳሉ ነው የሚያሳየው። ይህ መስጊድ ትግራይ ክልል ውቅሮ አካባቢ የሚገኝ ጥንታዊ መስጊድ ነው። ይህ መስጊድ እንግዲህ በዓለም የሚታወቅ ታሪካዊ ነው። እንዲሁም ደግሞ በአፍሪካ የመጀመሪያው መስጊድ በሀገራችንም ሆነ ደግሞ የመጀመሪያው መስጊድ ሆኖ በትግራይ ክልል ውቅሮ አካባቢ የሚገኝ ታሪካዊ ነው። እንደምታዩት ይሄ መግቢያው አካባቢ ወደ ኢትዮጵያ የመጡ ሰሃባዎች ወይም ደግሞ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች ወዳጅ የነበሩ የተቀበሩም እንዳሉ የኢትዮጵያው ንጉስ ነጃሽም ዝሁ ቀብራቸው እንደሚገኝ በጣም ለሀገራችን ትልቅ ታሪክ ኩራት የሆነ ታሪካዊ መስጊድ እንደሆነ ነው የሚያሳየው። ሌሎችም እነ በሸዋሮቢት አካባቢ በተለይ ጎዜ የሚባል አካባቢ ላይ የሚገኝ ጥንታዊ መስጊድ ነው። ይህ መስጊድ በድንጋይ ብቻ የተሰራ ግድግዳውም ጣሮም በድንጋይ ብቻ የተሰራ እንግዲህ እስካሁን ባለው ጥናት በአርኪኦሎጂ ጥናት በተጠናው መሰረት 1200 ዓመት በላይ የሚሆነው ታሪካዊ መስጊድ ነው። እስካሁን ባለው እንግዲህ በኢትዮጵያ ከነጃሺ ቀጥሎ ያለ መስጊድ እንደሆነ ያሳያል። ሌሎችም እንግዲህ እንደምታዩቸው ሾንኬ ወደ ኬሚሲ አካባቢ በጣም ቶፕ ኤሪያ ላይ የሚገኝ ቶፕ ላይ 3 መስጊድ ያለው ሌሎቹ በርካታ ወደ 400 ማህበረሰብ አካባቢ ሲኖሩበት የነበረ ላይክ እንደ ሲቲ ማለት ይቻላል። እንግዲህ ሾንኬ ሼክ ጆሃር ኢብኑ አልሃይደር ይባላሉ። እነሱ ከ1835 ጀምሮ እስከ 1936 ድረስ እዚህ ማዕከል ላይ ሲያስተምሩ ወደ 83 ዓመት ድረስ ያስተማሩ ታላቅ ሰው የነበሩ እጅግ በጣም ታሪካዊ የሆነ ማዕከል ነው። ስቲል አሁንም ድረስ አክቲቭ ሆኖ እያገለገለ ያለ ታሪካዊ ቦታ ነው። እነሱ በሚያስተምሩበት ወቅት ከሱዳን፣ ከየመን፣ ከተለያየ ጎረቤት ሀገራት ድረስ መጥተው እዚህ ማዕከል ላይ ይማሩባቸው የነበረ ታሪካዊ ማዕከሎች ሁሉ እንዳሉ አሁንም ድረስ በሀገራችን ያሳያል ማለት ነው። ሌሎችም እንግዲህ ከይፋት በተለይ አልዩ አምባ ከደብረ ብርሃን 58 ኪሎ ሜትር ገባ ብሎ የሚገኝ እጅግ በጣም ታሪካዊ የሆነ ይሄ በዓለም ድረስ የሚታወቅ በተለይ ከንግድ ስርዓት ጋር በኢትዮጵያ የመስመር ስልክ ዝርጋታ ጋር የነበረው ሚና እጅግ ከፍተኛ እንደሆነ ነው የሚያሳየው። ለምሳሌ ከአልዩ አምባ እስከ እንጦጦ ድረስ የመጀመሪያ መስመር ስልክ የተዘረጋበት ታሪካዊ አካባቢ ነው። እዚጋ የምታዩቸው በተለምዶ በኦሮሚያ አካባቢ ድሬ ሸውሴን ባሌ በተለምዶ የምንላቸው አንጋፋ ትልቅ ሰው
ትልቅ ሼክ ናቸው። የዘር ሐረጋቸው ሲጠና እስከ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ድረስ የሚደርስ ታሪክ እንዳላቸው ያሳያል። ይህ ማዕከል እንግዲህ ይዘቱ ዲዛይኑ ወደ አፍሪካ ሀገር አልጄሪያ፣ ናይጄሪያ፣ ሞሮኮ የዛን ዲዛይን ይመስላል። ከተመሰረተ ወደ 935 ዓመት አካባቢ ሆኖታል። ነገር ግን አሁንም ድረስ በዚህ ሁኔታ ያለ በዛ አካባቢ ላይ እንግዲህ እንደ አንድ ኢስላሚክ ሄሪቴጅ ሆኖ በእውቀት ሲሳፋበት የነበረ ታሪካዊ ማዕከል ሆኖ ነው የሚያሳየው። ከዛም አልፎ ሶፍ ዑመር ዋሻ፣ ሶፍ ዑመር ሼክ ዑመር ናቸው፣ የሼህ ሁሴን ባሌ ተማሪ ደረሳ ናቸው። እዚህ ዋሻ ውስጥ ላይ ዚክር፣ ኢባዳ፣ ፈጣሪያቸውን የሚለምኑበት ዱዓ፣ ጸሎት የሚያደርጉበት ወይም ደግሞ ሜዲቴሽን ታይም የሚጠቀሙበት ፓርት እንደሆነ ያሳያል። ይህ ዋሻ እንግዲህ በሀገራችን ትልቁ ዋሻ ነው። በአፍሪካ ወደ ሶስተኛ ደረጃ ከአልጄሪያና ማዳጋስካር ቀጥሎ የሚገኝ እንደሆነ ያሳያል። በዓለም ወደ 306ኛ አካባቢ የሆነ ጥንታዊ ዋሻ እንደሆነ ታሪካዊ እንደሆነ ያሳያል ማለት ነው። ሌሎችም እንግዲህ በተለያየ አካባቢ ወደ ይፋት አርጎባ ጨኖ አካባቢ፣ ወደ ሰሜን ሸዋ፣ ወደ ደራ፣ ወደ ወሎ አካባቢ ትልልቅ ሼኮች፣ ትልልቅ አባቶች የወጡባቸው የገጠሪቱ ክፍል መድረሳ ወይም ደግሞ የቆሎ ተማሪ እንደሚማሩበት አይነት ማዕከል ሲማሩባቸው የነበሩ ታሪካዊ እንደሆነ ያሳያል። ሌላው እንግዲህ ሐረርን አካባቢ ነው። ሐረር እንግዲህ በሀገራችን የምትታወቅ ጥንታዊ ከተማ ናት። በርካታ የታሪክ ስብስብ፣ የባህል፣ የስልጣኔ፣ የከተማ መሰራረት ሂደትን በርካታ ታሪክ እንዳለ ይታወቃል። ባጭሩ የሐረርን ፕሮፋይል ሊያሳይ የሚችል በተለይ የመጨረሻው አሚር አሚር አብዱላሂ እንደነበሩ ያሳያል። ሐረር ከተመሰረተችበት ጊዜ ጀምሮ በተለያየ ነገስታቶች ስትመራ የነበረች ታሪካዊ ከተማ እንደሆነች ያሳያል። በአጠቃላይ እንግዲህ ወደ ውስጥም ሌሎችም ተመሳሳይ ነገሮች እንዳሉ ያሳያል። ሌላው ደግሞ ወደዚህ ስንገባ በአጠቃላይ በሀገራችን ውስጥ የነበሩ ከሀገራችንም አልፎ በርካታ አስተዋጽኦ ሲያደርጉ የነበሩ ታላላቅ አባቶች፣ ታላላቅ ሼኮች በመንግስት መስሪያ ቤት ውስጥ፣ በፖለቲካው፣ በኢኮኖሚ በአጠቃላይ በርካታ አስተዋጽኦ ያደረጉ አባቶች ናቸው የሚያሳየው እዚህ ጋር አካባቢ የምታዩት። ከዛም አልፎ ደግሞ የጻፏቸው ያሳተሟቸው የተለያዩ ታሪክ ኪታቦች ለምሳሌ የአረቡ ዓለምና የእኛ ኢትዮጵያ ግንኙነት ምን ይመስል እንደነበረ፣ የንግድ ስርዓቱ ከእምነት ጋር የተያያዘው ምን ይመስል እንደነበር፣ በኢትዮጵያ ውስጥ የነበሩ የዑለማዎች ትልልቅ ሼኮችን ታሪክ የሚዘክር ያሳተሟቸው ኪታቦች ነው የሚያሳየው። እነዚህ እንግዲህ ከሀገራችን አልፎ በመላው ጎረቤት ሀገር እስከ የመን፣ እስከ አዝሃር ድረስ፣ እስከ ሶሪያ ድረስ ሁሉ በእግራቸው ሂደው ሲያስተምሩ የነበሩ ታላላቅ አባቶች ናቸው። ለምሳሌ ሐጅ መሐመድ ራፊ በሳውዲ መካ ላይ ለብዙ ዓመት ሲያስተምሩ የነበሩ ትልቅ ሼክ ናቸው። ሐጅ በሽር ዳውድ የፓርላማ አባል፣ ማስታወቂያ ሚኒስተር፣ ሸሪዓ ፍርድ ቤት ፕሬዚዳንት ነው ሲያገለግሉ የነበሩ ናቸው ማለት ነው። እና ሐጅ መሐመድ ሳኒ ሀቢብ በኢትዮጵያ ታሪክ ውስጥ ከኢትዮጵያ እስልምና ጉዳይ መስራች ነው። በተለያየ ቁርአን ትርጉም ጋር ተያይዞ ከፍተኛ ሚና የነበራቸው አካዳሚ ትምህርትም ከሀገራችን አልፎ እስከ ኤርትራ ድረስ ወይዘሮ ስህንደሴ አካባቢ ድረስ አካዳሚ ሁሉ የሚያስተምሩ የነበሩ አባቶች ሁሉ የዛን ስብስብ ጋለሪ ነው የሚያሳየው እዚህ አካባቢ ላይ የምታዩት። ሌሎችም እንግዲህ በዚህ አካባቢ መነሻቸው በኦሮሚያ አካባቢ ሆኖ እንግዲህ በዛ አካባቢ ላይ ከፍተኛ በጣም የህዝብ ፊገር የነበሩ ታላላቅ አባቶች፣ ታላላቅ ሼኮች በፍልስፍና የሚታወቁ አሉ። ንጉስ የነበሩ እንግዲህ በሀገር ሽማግሌነት የነበሩ በርካታ ትልልቅ ፍልስፍና ሁሉ የሚታወቁ ዶክተር መሐመድ ረሻድ ቁርአንን በኦሮሞኛ ከተረጎሙ አንዱ ናቸው። ነሸበክሪ ሳፖሎ የሚባሉ ታላቅ ፈላስፋ ቋንቋ እስከ መፍጠር ድረስ ሀገር በቀል ቋንቋን ክሬት በማድረግ የነበራቸው ሚና ከፍተኛ እንደሆነ የእነሱ ደረሳዎች ይህን ቋንቋ ይግባቡበት፣ ያወሩበት፣ ይጻጸፉበት ሁሉ እንደነበረ እስከ 1948 ድረስ የሚያሳይ እነሱ የፈጠሩት ፊደል ነው የሚያሳየው። ሙፍቲ መሐመድ አሊ ያህያ እንግዲህ በ1949 አዝሃር ዩኒቨርሲቲ የተማሩ በጅማ አካባቢ በርካታ በሙፍቲነት ያገለግሉ በርካታ ሼኮች የተማሩባቸው ለምሳሌ እነ ሸታ ሀሩን የተማሩ ክቡር ጠቅላይ ሚኒስትር ሁሉ ዶክተር አብይ ሁሉ የተማሩባቸው ታላቅ ሼክ እንደሆኑ ነው የሚያሳየው።
ሌሎችም እንግዲህ በርካታ አባጅፋር በጅማ አካባቢ ያው አባጅፋር በኢትዮጵያ ታሪክ ውስጥ ይታወቃሉና የራሳቸው ቤተ መንግስት አለ ጅማ አካባቢ ውስጥ ራምንደር በርካታ ሊጎበኙ የሚችሉ ታሪካዊ ሰነዶች ታሪካዊ ቅርሶች በርካታ ቅርሶች እንዳሉት ያሳያል። ሸሆጀሌ አልሐሰን መሐመድ እዙ አዲስ አበባ ላይ የሚገኝ ቤተ መንግስታቸው ሸሆጀሌ ሸጎሌ አካባቢ የራሳቸው ቤተ መንግስት መነሻቸው ቤንሻንጉል ሆኖ እዚህም አዲስ አበባ የራሳቸው ቤተ መንግስት እንደነበራቸው በአጠቃላይ በከተማ ምስረታ ሂደት በተለይ ቀዳማዊ ምኒልክ ጊዜ የነበራቸው በፋይናንሻል ወጪ ላይ ከፍተኛ ብድር በብድር ደረጃ ያበደሩ የነበሩ ታላቅ ንጉስ የነበሩ ናቸው። እንግዲህ እስከ አፋር ሶማሌ ድረስ እያለ እንግዲህ ደጃማቹ መርሰም መተር ካድዋ ዘመቻ ጋር ተያይዞ ተነሸው ጀሌ ጋር ተያይዞ በርካታ ታሪክ ያላቸው ለሱልጣን አሊ ሚራ ሱልጣን መሐመድ ያዩ እንግዲህ እነዚህ ከአፋር ጋር ተያይዞ ፖለቲካዊ ኢኮኖሚ በርካታ አስተዋጽኦ የህዝብ ፊገር የነበሩ ታላላቅ ታሪክ ሲሰሩ የነበሩ የሀገር ባለውለታ የነበሩ አባቶች ሼኮች ናቸው ማለት ነው በአጠቃላይ የሚያሳየው። ወደዚህ ስንመጣ እንግዲህ በኢትዮጵያ ስልምና ጉዳይ ከምስረታ ጀምሮና በዛን ጊዜ የነበሩ የተለያዩ ከመንግስት ጋር የሚጠይቋቸው የነበሩ የሚለዋወጣቸው የነበሩ የተለያዩ ዶክመንት ጋር ተያይዞ ከመጅልስ አመሰራረት ሂደት ጋር በተለይ 1967 ጀምሮ በነ ሀጅ መሐመድ ሳኒ ሀቢብ ጊዜ ከምስረታ ጊዜ ጀምሮ ያደረጓቸውን ስብሰባዎች ያደረጓቸውን የዲፕሎማሲ ግንኙነቶች ነው የሚያሳየው። ለምሳሌ እነ ሀጅ መሐመድ ሳኒ ወደ ሞስኮ ራሽያ ጉብኝት ሲሄዱ ነው ወደኛ ሀገር የሊቢያው መሪ መሐመድ ቀዳፊ ወደኛ ሀገር ሲመጡ ነው የፍልስጤን ያሲን አረፋት ከኮሎኔል መንግስቱ ኃይለማርያም ጋር ያለ አጠቃላይ ከመንግስቱም ጋር አጠቃላይ የተደረጉ የዲፕሎማሲ ግንኙነቶች ናቸው የሚያሳየው ማለት ነው። ወደዚህ የኢድ በዓል አረፋ የሞሊድ በዓል በብሔራዊ ደረጃ ምናምን ሲከበር የውጭ ዲፕሎማቶች አምባሳደሮች በተገኙበት የእንኳን አደረሳችሁ መልእክት ሲያስተላልፉ ነው የሚያሳየው። እዚህ ጋር ሀጅ መሐመድ ሳኒ ሀቢብ በጣም ትልቅ አስተዋጽኦ ያላቸው ሼክ ናቸው። አጠቃላይ እንግዲህ የሴቶች የኢድ በዓል አረፋ በዓል ያሰጋገድ ስርዓቱ ሀገር በቀል የሆኑ አልባሳቶችን ሽመና ስራዎችን ሁሉ ይጠቀሙ የነበሩ ታላላቅ እናቶች አያቶቻችን እነዚህ ሁሉ ይጠቀሙ እንደነበር ነው የሚያሳየው ማለት ነው። በሀገራችን ውስጥ የነበሩ ምሁራኖች የጻፏቸው ታሪክ መጽሐፎች፣ የተለያዩ ዶክመንቶች፣ ዝጋምታዎችም የተለያዩ ሼኮች የጻፏቸው ትርጉሞች እና ሪሰርቾች አሉ። እዚህ ጋር የምታዋቸው የተቋሙ ይሄ ቢላል የሚባለው ማዕከል መስራች አባላቶች ቻሪቲ ስራ ነው የሚሰራው። እዚህ ጋር የምናያቸው ሼህ ሰይድ መሐመድ ሰዋዲቅ የሚባሉ በኢትዮጵያ ታሪክ ውስጥ ቁርአንን የመጀመሪያ አረበኛው ወደ አማርኛ ከተረጎሙት አንዱ ሼክ የሚጠቀሙት የነበረ የፊሊፕስ ሬዲዮ እሳቸው ዜና የተለያዩ መረጃዎች የሚሰሩበት የነበረ 1950 የገዙት ሬዲዮቸው ነው። ይሄ ደግሞ የመጀመሪያ በተለይ ኮፒ ሲያደርጉበት የነበረ የተለያዩ ሰነዶች የተለያዩ ዶክመንቶችን ኮፒ እያደረጉ ሲጠቀሙበት የነበረ 1957 የተገዛ እንደሆነ ነው የሚያሳየው ነው ማለት ነው በአጠቃላይ። እንደዚህም ደግሞ አብዛኛው በጋሽ ተክለ ጻድቅ መኩሪያ ደራሲያን የተጻፉ የኢትዮጵያን ታሪክ ተያይዞ በኢትዮጵያ ውስጥ የነበሩ ነገስታቶችን የእነሱን ታሪክ መጽሐፎች ነው የሚያሳየው፣ ኦልድ መጽሐፎች ናቸው። ቀጣይ ያለውን ደግሞ በሌላኛው ክፍል ማየት እንችላለን። አጠቃላይ ይሄ የሚያሳየው በገጠሪቱ ክፍል ላይ ለማሳየት ያክል ትልልቅ ሼኮች ትልልቅ አባቶች የሚያስተምሩት ያው በዚህ መንገድ ነው የሚለውን ለማሳየት ነው። ሼኩ ለምሳሌ እዚህ አካባቢ ይቀመጡና መጽሐፋቸው በዚህ መልኩ የራሳቸው በእጃቸው የጻፏቸው ኪታቦች መጽሐፎች አሉ። በዚህ መልኩ እንግዲህ ተማሪዎችን ሰብስበው ያስተምራሉ ያቀራሉ ማለት ነው። በአጠቃላይ እነዚህም ዚክር ኢባዳ ላይክ እንደ ሜዲቴሽን ታይም ይጠቀሙበት እንደነበረም ለማሳየት ነው። ምክንያቱም ኢትዮጵያ ውስጥ እውቀት ሲተላለፍ የነበረው በዚህ መንገድ ነው የሚለውን ለማሳየት ነው ማለት ነው። ምክንያቱም ይህንን የማያውቅም ትውልድ ጄኔሬሽን ስላለ ማለት ነው። አጠቃላይ ያው እሳቸው መጽሐፋቸው አጠቃላይ የሚጠቀሟቸው ማቴሪያሎች እዚህ ነው የሚቀመጡ፣ ሼሁ እዚህ ይቀመጣሉ፣ ተማሪዎች እዚህ አካባቢ ይቀመጡና ይህን በዚህ መንገድ ያስተምሩ እንደነበረ ያሳያል። ቁርአን ለውህ ማለት እንግዲህ እቺ ከጣውላ ተጠርባ ተዘጋጅታ የተለያዩ ቀለሞች ተዘጋጅተው ይጻፋል። የተጻፈው ነገር ሚሞራይዝ ከሆነ በኋላ በአመድ በአፈር ይታጠባል፣ ደግሞ ሌላ ይጻፋል ማለት ነው።
እንግዲህ በዚህ ቻሌንጅ ነው አገራችን ውስጥ ዕውቀት ሲተላለፍ የነበረው የሚለውን ለማሳየት ነው። አሁንም ድረስ የተለያየ አካባቢዎች በዚህ መልኩ ይጠቀማሉ የሚለውን ለማሳየት ነው። እነዚህ ጦሌ ይባላሉ። ውዱ ለማደረጃ ውሃ ሲያስፈልጋቸው የሚጠጡበት፣ እዚህ ጋር ከእንጨት የተሰራ እጅ የሚታጠቡበት፣ እግራቸውን ውዱ ሲያደርጉ የሚጠቀሟቸው ማቴሪያሎች ከተለያየ እንግዲህ ስጋጃ፣ ዘንባባ የተሰሩ ለመስገጃነት ለስጦታነት የሚጠቀሟቸው ወደ አፋር የተለያየ አካባቢ የሚጠቀሟቸው እንደሆኑ ለማሳየት ነው። ባጭሩ ወደ ስንመጣ ደግሞ በሀገራችን ውስጥ እንግዲህ ማህበረሰብ የፈጠሯቸው የአርቲፋክትስ ዕውቀቶች ናቸው። ለምሳሌ እነዚህ ፒሎ ወይም ብርኩማ ቦራት ይባላሉ፣ ወይም ሄድሬስ ይባላሉ። በተለያየ አካባቢ ላይ እንግዲህ እነዚህ ማህበረሰብ ሲገለገሉባቸው የነበሩ ቅሪት ቅርሶች ናቸው ማለት ነው። አጠቃላይ የልብስ ካውያ እንደምታዩት ማሾ፣ ከእንጨት የተሰራ ሚዶ ማበጠር ያለ እነዚህ ሁሉ ወደ አፋር አካባቢ ላይ የሚጠቀማቸው የነበሩ የተለያዩ ማቴሪያሎች እንግዲህ የተለያየ አካባቢ እንጀራ የሚጋግሩበት ማዞሪያ ቀል ይባላል። እንግዲህ ማህበረሰብ እነዚህን ጥበቦች እውቀቶች ፈጥረው ሲገለገሉባቸው የነበሩ ቅሪት ቅርሶች ባህላዊ እቃዎች እንደሆኑ ያሳያል ማለት ነው። የምትመለከቷቸው ጥንታዊ ማኑስክሪፕቶች በእጅ ተጻፉ መጽሐፎች ወይም ኪታቦች ናቸው። እነዚህ መጽሐፎች እምነት ብቻ የያዙ አይደሉም። ለምሳሌ ግራመር አለ፣ አስትሮኖሚ አለ፣ የሳይንስ መጽሐፎቹ ሁሉ ነው ያሉት። አጠቃላይ እንግዲህ ከታሪክ ጋር የተያያዙ ከፖለቲካ ጋር የተያያዙ የተለያዩ ጥንታዊ ታሪክ መጽሐፎች ኪታቦች ናቸው። በእጅ የተጻፉ ማለት ነው። ሁሉም በብራናም የተጻፉም አሉ። እድሜያቸው እንግዲህ መግቢያ ላይ ከ520 ዓመት በላይ የሆኑ ወደ 600 አካባቢ የሆኑ መጽሐፎች ናቸው። እንግዲህ እነዚህ መጽሐፎች በሀገራችን ውስጥ እውቀት ስትተላልፍባቸው የነበሩ የሀገራችን አባቶች ለእውቀት ያደረጉትን ትውልድ ላይ ያደረጉትን ለእውቀት ለማስተላለፍ ከፍተኛ ሚና እንደሆነ ነው የሚያሳየው። እንግዲህ እነዚህን በእንደዚህ አይነት መንገድ ሰብስቦ ለማህበረሰብ ማስተዋወቅ፣ ለጥናት ምርምር፣ ለዲጂታላይዝ መንገድ ማድረግ አጠቃላይ የሀገር ሀብት ናቸው ማለት ነው። ሌሎችም እንግዲህ ከዛ ጋር ተያይዞ የሚያስተምሩባቸው መንገድ ከብራናም ጋዝ ውስጥ የተጻፈ ጋር ነው የሚያሳየው። ይሄ ከመጽሐፍ ጋር የሚያሰሩበት ሎህ ይባላል፣ ቁርአን የሚጽፉበት። በተለይ ይሄ ወደ አፍሪካ አገር ጀምሮ እስከ ሀገራችን ወደ ሶማሊያ አካባቢ ጀምሮ እስከ ጅጅጋ ድረስ ሳይዙ በጣም ረዘም ያለ በዚህ መልኩ ነው ስቲል አሁንም ድረስ ቁርአን እየተጻፈ የሚማሩት ማለት ነው። አንደኛ በዚህ መጽሐፍ በአእምሮ ሴቭ የማድረግ ሚሞራይዝ የማድረግ ነገሮችን ስላለው፣ ሁለተኛ ደግሞ ያው የሚማረው ሰውም መጽሐፍ ወይም ኸጥ መጽሐፍ እንዲችል ዘንድ በጣም ስለሚረዳው በዚህ መልኩ ስቲል አሁንም ድረስ የሚማሩበት አካባቢዎች እንዳሉ ያሳያል። መጽሐፊዋ እቺ ቀሰም ትባላለች። እቺ እንግዲህ እዚህ ጋር በዚህ መልኩ ነው እንግዲህ እየጻፉ የሚያስተምሩት። አጠቃላይ እንግዲህ በዚህ መንገድ እውቀት ሲተላለፍ እንደነበረ ያሳያል ማለት ነው። እዚህ ጋር የምንመለከታቸው እንግዲህ በኢትዮጵያ ውስጥ የተለያዩ የሸክላ ስሪቶች የኒሻን አጠቃላይ ከቴምብሮች ጋር በኢትዮጵያ ውስጥ ከነበሩ የብር ኖቶች ጋር ከጥንት ጊዜ ጀምሮ ከአክሱማይት ስልጣኔ ጊዜ ጀምሮ የነበሩ መገበያያ ገንዘቦች እንዲሁም ደግሞ በሐረር አሚር አብዱላሂ እንዲሁም ደግሞ በሙስሊም ሸዋ ሱልጣኔት ጊዜ የነበሩ ቀዳማዊ ምኒልክ፣ ቀዳማዊ ኃይለ ሥላሴ እያለ እስከ ቅርብ ጊዜ ያሉ መገበያያ ገንዘቦችን ሁሉ ጭምር ነው የሚያሳየው። ሌሎችም እንግዲህ እነዚህ ሁሉ ውስጥ ላይ ያያችኋቸው ትልልቅ አባቶች በእጃቸው እየጻፉ ሲያስተላልፉባቸው ሲያስተምሩባቸው የነበሩ መልእክቶች ናቸው እንግዲህ ወይ ደግሞ ጁማ የሚያስተምሩባቸው ኹጥባዎች ለአማኙ የሚያስተላልፉበት የነበረ ማስታወሻ ደብተሮቻቸውን የሚያሳየው ከጆለሪዎች ጋር ተያይዞ የተለያየ አካባቢ ማህበረሰብ ሲገለገሉባቸው የነበሩ ስቲል አሁንም ድረስ የተለያየ ገጠሪቱ ክፍል አካባቢ የእጅ አምባር አለ፣ ማሪያ ትሬዛ አለ፣ 19 ሴንቸሪ ኢትዮጵያ የምትገባይበት የነበረ የብር ቁርጥ አለ፣ ብር ብስ አለ፣ አጠቃላይ የጆሮ ሁክ፣ የጆሮ ጌጥ አጠቃላይ እንግዲህ በእነዚህ መልኩ ሴቶች ይዋቡባቸው የነበሩ ስሪታቸው የብር ስሪት የሆነ በአጠቃላይ እነዚህን መገበያ ወደ ኦሮሚያ አካባቢ ሲጠቀሟቸው የነበሩ ጆለሪዎች፣ የተለያየ መጋጋጫዎች፣ የተለያየ አካባቢ ማህበረሰብ ሲገለገሉባቸው የነበሩ ጌጣጌጦች ናቸው። እዛ ጋ አካባቢ ደግሞ ለመስገጃነት ለተለያዩ ቦርሳ፣ ኪታብ፣ መጽሐፍ የሚይዙበት በእጅ የተሰፉ እዛ ማራገቢያዋ ነገር በሙቀት አካባቢ ላይ የሚያራገቡባት የተለያየ ወተት የሚይዙባት ማቴሪያል ሁሉ ጭምር ነው የሚያሳየው። እዚህ ጋም እንግዲህ ለመስገጃነት ከእንስሳት ቆዳ የተዘጋጀ ሆኖ ትልልቅ ሼኮች በጣም
የተከበረ የክብር መስገጃ ነው። ትልልቅ አባቶች ሲመጡ እዚህ ጋር ነው የሚሰግዱት፣ እዚህ ጋር ነው ረፍት የሚያደርጉበት የሚለው ነገር እንግዲህ እንደዚህ አይነት ጥበብን አርት ዕውቀትን ይጠቀም ሁሉ እንደነበረ ያሳያል ማለት ነው። እነዚህ አልባሳቶች ደግሞ ውስጥ ላይ ያያችኋቸው አባቶች በሀገራችን በጣም ታዋቂ የሆኑ ለሀገር ከፍተኛ ሚና የነበራቸው ነገር ግን በህይወት ያሉ ሆነው ለሱ ስጦታ ያበረከቱት ሆኖ ነው የሚያሳየው። ለምሳሌ ቀዳሚ ሙፍቲ ሀጂ ዑመር እንድሪስ እነሱ ተቀምጦ የነበረ ካባቸው ነው የሚያሳየው። ነሻ አብደላ እንድሪስ መገናኛ ነጃሽ መስጊድ አካባቢ አጠቃላይ እንግዲህ እነሱ ተቀምጧቸው የነበሩ አልባሳቶች ናቸው ማለት ነው እንግዲህ የሚያሳየው። እዚህ ጋር ማካባቢ ስናይ ወደ አፋር አካባቢ ወደ ደቡብ ጅማ የተለያየ አካባቢ ላይ ኦሮሚያ አካባቢ ላይ ከተለያየ ከእንጨት የተሰሩ ከቆዳ የተሰሩ ጫማዎች እንግዲህ በሰርግ በባለቤት ተለያየ ጊዜ ሲጠቀሟቸው የነበሩ እንደሆነ ያሳያል። የእደ ጥበብ ስራዎቹ ነው ወደ ሐረር አካባቢ ወደ ወሎ አካባቢ ወደ ስንጤ ቀጥባሪ የተለያየ አካባቢ ላይ ሲጠቀሟቸው የነበሩ ማህበረሰብ በእጅ እየጠለፉ የሚሰሯቸው የነበሩ ነገር ግን አሁን ድረስ የምንጠቀማቸው ኮፍያዎች ኬፖች ናቸው ማለት ነው እንግዲህ የሚያሳየው። እዚህ ጋር የምትመለከቱት ደግሞ ስለ ሙዚየሙ አላማዎች ነው የሚያሳየው። እንግዲህ ሙዚየሞች በከተማችንም ሆነ በሀገራችን መስፋፋታቸው ሚናቸው በጣም ከፍተኛ ነው። ታሪክን ለትውልድ ከማስተላለፍ አንጻር፣ ቅርስን ለማህበረሰብ ከማስተዋወቅ አንጻር፣ ለጥናት ለምርምር ምቹ ሁኔታ ከመፍጠር አንጻር ስለዛ ጉዳይ የሚያብራራ በአጠቃላይ ይሄ ነው የሚያሳየው። ኮርነር ላይ ደግሞ የተለያዩ ታሪካዊ ፎቶዎች እንዳሉ ያሳያል ማለት ነው። ለምሳሌ በወሎ አካባቢ ደረሳዎች ወይም የቆሎ ተማሪዎች ወደ ሐጅ የሚከድበት ቦታ በአስመራ ምጽዋ ብለው በእግራቸው ሲሄዱ ጦሊያቸውን፣ መጽሐፋቸውን፣ አስፈላጊ ስንቆቻቸውን ይዘው ሁሉ ጉዞ ሲያደርጉ የሚያሳይ ፎቶ አለ። እዚህ ጋር በጣሊያን ጊዜ አካባቢ ሙስሊሞችም ክርስቲያኖችም ጊዮርጊስ ቤተክርስቲያን አካባቢ ሰላም በተመለከተ ዱዓ ሲያደርጉ ጸሎት ሲያደርጉ የሚያሳዩ ፎቶዎች አሉ። እንግዲህ እዚህ ጋር እንደምታዩቸው ቀዳማዊ ኃይለ ሥላሴ ከቤኒሻንጉል የሀገር ሽማግሌዎች ጋር የተነሱት የማስታወሻ ፎቶዎች አሉ። በአጠቃላይ እንግዲህ በህይወት ያሉ ዓለም አቀፍ የሚታወቁ እነ ዶክተር ቢላል ፊሊፕስ፣ ተቀዳሚ ሙፍቲ ሀጂ ዑመር፣ የየመኑ ሼክ ሀቢብ ዑመር የሚባሉት የመን ላይ በጣም የሚታወቁ ኢትዮጵያን የመጀመሪያ ሊጎበኙ ሲመጡ ነጃሽን፣ ሐረርን፣ አዲስ አበባ የተለያዩ ማዕከሎችንም እዚህ መጥተው ሲጎበኙ ነው የሚያሳየው። እዚህ ሸህ መሐመድ ጀመል ጎናፍር ይባላሉ። የዚህ ቢላል የበላይ ጠባቂ ትልቅ ሰው ፋውንደር ናቸው ማለት ነው በአጠቃላይ። ይሄ ቢላሉል ሀበሺ ልማት ማዕከል የሚባለው ከተመሰረተ ላለፉት 25 ዓመታት በዚህ የቻሪቲ ስራ እየሰራ ያለ ተቋም አንጋፋ ሀገር በቀል የሆነ ተቋም ነው። ይህ ሀሳብ እንግዲህ ሲመነጭ በዚህ ቤት በኡስታዝ መሐመድ ጀማል አጎናፍር መኖሪያ ቤት የነበረ በኢንጂነር ጀማል አሊ ቤት የተለያዩ ሀሳቦች የተጨመቁበት በጣም የተብላሉበት የነሱ መኖሪያ ቤቶች እያለ በርካታ አባላትን በርካታ መስራች አባላትን በርካታ የቦርድ አባላቶችን የፈጠሩ ስራዎችን እንደማሳያ ነው ይሄ የሚያሳየው። እንግዲህ ሌላው እዚህ ጋር አካባቢ ውስጥ ላይ ያያችኋቸው ትልልቅ አባቶች ሲጠቀሟቸው የነበሩ ምርኩዞች ከዘራዎቻቸው ማለት ነው። ሁሉን መጥቀስ ወይ ሐጅ መሐመድ አህመድ የሚባሉ እና ሐጅ ዑመር ሁሴን በርካታ እና ሐጅ መሐመድ ራፊ እና ሐጅ መሐመድ ወሊ በርካታ አንጋፋ የሆኑ ትልልቅ ዑለማዎች ሲጠቀሟቸው የነበሩ እንደሆኑ ነው የሚያሳየው። ቢላል ሀበሺ ሙዚየም ከተቋቋመ በስድስት ዓመት ውስጥ በርካታ በሀገራችን የሚታወቁ ትልልቅ የሃይማኖት አባቶች፣ ትልልቅ የሀገር መሪዎች፣ የዩኒቨርሲቲ የተለያዩ ጥናት ሌክቸረሮች ይህን ሙዚየም ጎብኝተውታል። በመላው አውሮፓም ያሉ ኢትዮጵያውያኖችም የውጭ ሀገር ዜጎችም የተጎበኘ ሙዚየም ነው። እንግዲህ በሀገራችን ከቅርብ ዘመናት ጀምሮ በተለይ አንጋፋ ታሪክ ያላት ሐረር አካባቢ በተለይ በጣም አንጋፋ በሆኑት አብደላ ሸሪፍ የግል ሙዚየም ባለቤት የሆኑት በርካታ የሀገርን ታሪክ የሚዘክሩ በርካታ የታሪክ ስብስቦች፣ ቅርሶች፣ ማኑስክሪፕቶች፣ መገበያ ገንዘቦች፣ በጣም ብዙ እሴት ስልጣኔ ያለባቸው ስብስቦች አላቸው። ከኛም አልፎ ለቱሪስት መዳረሻ የሚሆኑ ለሀገር ኢንካም ጀኔሬት ሊያስገኙ የሚችሉ በርካታ የሀገር ቅርሶች አሉ። ታሪካዊ ቦታዎች ምሳሌ ትግራይ አካባቢ በርካታ የድንጋይ የተሰሩ መስጊዶች፣ በመላው በኦሮሚያ በተለያዩ በአፋር
በሁሉም የሀገሪቱ ክፍል እንደ አንድ ዴስቲኔሽን የጉብኝት ማዕከል ሆኖ ሊያገለግሉ የሚችሉ እጅግ በጣም ለናቃቸው የሚገባ ተውልድ ሊያቃቸው ማህበረሰብ ሊያውቃቸው የሚገቡ በርካታ ታሪካዎች ሰነዶች ዶክመንቶች ታሪካዊ ቦታዎች መልእክት አዘሉኑ መቃብሮች እጅግ በጣም ብዙ ታሪኮች እንዳሉ ያሳያል። ያው ቅርብ ደግሞ በጣም ቀረብ ስናደርገው ደግሞ ቢላሉል ሀበሽ እንደ ሰብስቡ እንደ ኢትዮጵያን ሙስሊም እንደ ኢትዮጵያም ታሪክም ጭምር ነው አሰባሰቡና በጣም በከፍተኛ ደረጃ በሚባል ለማህበረሰብ ግንዛቤ መፍጠር ይችላል። በተለይ ከአዲስ አበባ ከተማ ባህል ኪነጥበብ ቱሪዝም ቢሮ ጋር በተለይ የሙዚየም ከተቋቋመ ጊዜ ጀምሮ በተለያየ የጉብኝትን ፍሰቱን በጣም እንዲጨምር የተለያዩ የጉብኝት ባህሉ እንዲዳብር በተለያየ ኢቨንቶች ጋር በተለያየ ባዛሮች ጋር በመገኘት እንዲሁም ደግሞ የተለያየ ስብሰባዎች ስልጠናዎች ጋር በመገኘት ብዙ ተደራሽ የሚሆንበት መንገድ ከፍተኛ ሚና አድርገን ከነሱ ጋር አብረን እየሰራን እንደሆነ ነው ያሳያል። በዙ አቃጣሚ በተቋሙ ስም በኔም ስም ያመሰገንኩኝ ቅርሶች አሉ ልንጎበኛቸው ልናቃቸው የሚገባ ምክንያቱም አሁንም ብዙ ተጎብኝቷል ግን በቂ አይደለም። የሀገራችን ሀብት ብዙ ነው ያለው ልናውቀው ልናጠነው ልንመራመረው የሚገባ ብዙ የሀገር ሀብቶች ስላሉ በዙ አቃጣሚ የጉብኝት ባህላችን እንዲዳብር ማህበረሰብ ይሄንን እንደዛ አይነት ሙዚየሞች ልጆችን ወጣቶች ዩኒቨርሲቲ ላይ ተቋማቶች እንዲጎበኙ የጉብኝት ባህሉ እንዲዳብር በዛ እንግዲህ ሲዳ የጉብኝት ባህል ሲዳብር አንደኛ ለቱሪስት አካባቢ አምባሳደር የሚሆን ሴቶች ይፈጠራሉ ታሪኮችን ለትውልድ የሚተላለፉበት አጋጣሚዎች ይኖራሉ ታሪክን እንግዲህ ቅርሶችን ከስርቆት የምንታደግበት መንገድ ብዙ አይነት ግንዛቦች የምናገኝበት መንገድ ስለሆነ እንደዛ አይነት የጉብኝት ባህላችን ይዳብር ወጣቶችን እንዲጎበኙ በዛ አጋጣሚ በአጠቃላይ ማህበረሰብ ያልጎበኙ በተለይ ቢላል በዚህ በቅርብ የተመሰረተን ሙዚየም ያልጎበኛችሁ ሰዎች መጣችሁ ማየት ማንኛውም ማህበረሰብ ማየት መጎብኘት ማጥናት ምርምር ማድረግ የፈለገ ሰው ወደዚህ ተቋም መምጣት ይችላል። ከዛም አልፎ ታሪካዊ ሰነዶች ቅርሶች ሀብቶች አሉን የሚል ሰው ወደ እንደዛ አይነት ተቋም መሰጠት መለመድ አለበት የሚል መልእክት ለማስተላለፍ ፈልጋለሁ። አመሰግናለሁ።